ብዙ በልጅነት ያው እያፏጨሁ ነበር የምሄደው እና ህዝብ ነበር የሚከተለኝ። አንዱ ከሚያስቸግሩኝ መካከል ያው መሌ እዚህ ጋር አለ። ብዙዎች ይኮረኩሙኝ ነበር፣ በጉልበት ነበር የሚያስፏጩ። መሌ ከምንፈራቸው ሰዎች መካከል አንዱ ነበር። ኮርኩሞኝ ይሁን አይሁን ግን አላስታውስም። በየመንገዱ ላይ ጎረምሶች እያስቆሙ ያስፏጩኝ ነበር። እኔ ከአምስተኛ ክፍል ጀምሮ 11 ዓመት የጀምሮ ፉጨት የጀመርኩትና ያስቆሞ ስንት ዓመት ነው? 11 ሰ እንዴት ይህንን የሚያክል ፉጨት ግን ይቻልክ ይሉኛል። እና አሁን እንደ ድሮ አይደለሁም። በርግጥ ግን አፏጫለሁ ትንሽ ትንሽ፣ እድሜም እየገፋ ስለሆነ ምድር ላይ